ማልቲሴሉላር ኦርጋኒዝም ከብዙ ሴልስ እንደሚገነቡ አይተናል። በተጨማሪም በማልቲሴሉላር ኦርጋኒዝም ውስጥ ያሉት ሴሎች ደግሞ የተለያዩ አይነት ናቸው። እነዚህም ሴሎች የሚለያዩት በቅርጽ፣ በመዋቅር፣ በሚሰሩት ስራ ወይንም የሚያከናውኑት ተግባር ሊሆን ይችላል። እናም እነዚህ ሴሎች ስፔሻላይዝድ ሴልስ እንደሚባሉም አይተናል። እስቲ አንድ የስፔሻላይዝድ ሴል ምሳሌ እኒ። እዚህ ጋር የምታዩት ሴል የስኪን ሴል ወይንም የቆዳ ህዋስ ነው። እንደምታዩት ይሄ ስኪን ሴል ጠፍጣፋና ስስ ነው። እስቲ ቆዳችሁን ተመልከቱት። ቆዳችን ጠፍጣፋና ስስ ነው አይደለም? በተጨማሪ ደግሞ በጣም ሰፊ ነው። ሙሉ ሰውነታችንን ይሸፍናል። ታዲያ አንድ የቆዳ ህዋስ ብቻ ነው እንዴ ያለን? አይደለም፣ በጣም ብዙ ስኪን ሴሎች ነው ያሉን። እዚህ ጋር የምታያቸው ሴሎች በሙሉ የቆዳ ሴሎች ናቸው። ታዲያ በቅርጽ በመጠን እና በተግባር ተመሳሳይ ናቸው። እንደዚህ አይነት ተመሳሳይ የሆኑና በቡድን የሚገኙ ህዋስ ቲሹ ወይንም ህብረ ህዋስ ነው የሚባሉት። በእንግሊዝኛ a group of cells that is similar in shape, size, and function is called a tissue. በሰው ውስጥ አራት ዋና የቲሹ አይነቶች ይገኛሉ። የመጀመሪያው የቲሹ አይነት ኤፒቴሊያል ቲሹ ሲባል በኤፒቴሊያል ቲሹ ውስጥ ያሉት ሴሎች የሰውነታችንን የውጫዊ ሽፋንን የሚሸፍኑትን ሴሎች ያካትታል፣ ማለትም ነቆዳ ሴሎችን። በተጨማሪም የብዙ የአካላት የውስጣዊ ሽፋን ላይ የሚገኙትን ሴሎችንም ያካትታል። ለምሳሌ የአንጀታችን የውስጣዊ ሽፋን ላይ የሚገኙትን ሴሎች ያካትታል። አንጀት ልክ እንደ ቱቦ ሲሆን በውስጡ ምግብ ያልፋል እና የውስጣዊ ወይ ቱቦ ክፍል ጋር ያሉት ሴሎች ማለትም ከሚፈጨው ምግብ ጋር የሚነካካው ሴል ሽፋን የኤፒቴሊያል ቲሹ ሴሎች ናቸው። እናም የተለያዩ አካላት እንደነ ጉበት፣ የጉበት ሽፋን፣ የልብ ሽፋን እና የመሳሰሉት ሁሉ ኤፒቴሊያል ቲሹ በዙሪያው ይገኛል። ሁለተኛው የቲሹ አይነት ደግሞ ነርቨስ ቲሹ ነው፣ ወይንም የነርቭ ህብረ ህዋስ። የነርቨስ ቲሹ በሰው አንጎል ወይም ብሬን ውስጥ ይገኛል። በአከርካሪ ነርቭ ውስጥ ይገኛል። እናም በሰውነት ዙሪያ በሚገኙት ነርቮቹ ውስጥ የሚገኘው ነርቨስ ቲሹ ይባላል። ሶስተኛው የቲሹ አይነት ደግሞ ማስል ቲሹ ነው፣ ወይንም የጡንቻ ህብረ ህዋስ። እነዚህ የጡንቻ ህብረ ህዋስ ደግሞ በልብ ውስጥ ይገኛሉ፣ ወይም ካርዲያክ ማስል ውስጥ ይገኛሉ፣ ወይም የልብ ጡንቻ ውስጥ ይገኛሉ። በስሙት ማስል ወይንም በልሙጥ ጡንቻ ውስጥም ይገኛሉ። ልሙጥ ጡንቻ በጨጓራ ውስጥ ይገኛል። የጨጓራውን የመፍጨት እንቅስቃሴ የሚያመጡት ጡንቻዎች ስሙዝ መስሎች ናቸው። እነዚህም ከማስል ቲሹ የተሰሩ ናቸው። በተጨማሪ ደግሞ ስኬሌታል መስል ውስጥ ወይም ከአጥንታችን ጋር የተያያዙት ጡንቻዎችን እጃችን እንድናንቀሳቀስ፣ እግራችን እንድናንቀሳቀስ የሚረዱት ጡንቻዎች ደግሞ ከማስል ቲሹ የተሰሩ ናቸው። የመጨረሻው በሰው ውስጥ የሚገኘው የቲሹ አይነት ደግሞ ኮኔክቲቭ ቲሹ ይባላል፣ ወይንም አጣማሪ ህብረ ህዋስ ይባላል። እና ከስሙም እንደምንረዳው እነዚህ ቲሹ በሰውነታችን ውስጥ የሚያጣምሩ ስራ የሚሰሩ ናቸው። ለምሳሌ አጥንታችን ዋነኛው ስራው የአንድ ሰውነታችን ክፍል ከሌላው ሰውነታችን ክፍል ጋር ማያያዝ ነው አይደለም? ስለዚህ አጥንቶቻችን ከኮኔክቲቭ ቲሹ የተገነቡ ናቸው ማለት ነው። ሌላው የኮኔክቲቭ ቲሹ አይነት ደግሞ በሰውነታችን ውስጥ የሚገኘው ስብ ወይንም ጮማን ያካትታል። የስብ አንደኛው ስራ የተለያዩ የሰውነታችን አካላት ለምሳሌ ጉበቱ ከጨጓራው ጋር እንዳይጋጭ በመሀላቸው ይገኛል። እንደ ድብዳብ ወይንም እንደ ፓዲንግ ነገር ያገለግላል ማለት ነው። በተጨማሪ አጥንቶቻችንም እንዳይሰበሩ በዙሪያቸው በስብ ቲሹ የተሸፈነ ነው። ሶስተኛው የኮኔክትድ ቲሹ አይነት ደግሞ ቴንደን ወይንም ጅማት ነው። የቴንደን ዋናው ስራው ጡንቻችንን ከአጥንታችን ጋር ማገናኘት ነው።
እኛውን ለመራመድ እግራችን ላይ የሚገኘውን ጡንቻ ማንቀሳቀስ አለብን። እና ይሄ ጡንቻ ደግሞ አጥንቱን ነው የሚያንቀሳቀሰው አይደለም? ስለዚህ ጡንቻውና አጥንቱ መያያዝ አለበት። ይህንን የሚያያዝልን ወይንም የሚያጣምርልን ቴንደን ነው። ልክ እንደ እንስሶች ወይም ሰዎች በእጽዋቱን ውስጥ የተለያዩ ቲሾች ይገኛሉ። የመጀመሪያው በእጽዋት ውስጥ የሚገኘው የቲሹ አይነት ኤፒደርማል ቲሹ ይባላል። ኤፒደርማል ቲሹ ከእንስሳዎች ውስጥ ከሚገኘው ኤፒቴሊያል ቲሹ ጋር በጣም ተመሳሳይ ነው። ለምን መሰላችሁ? እነዚህ ኤፒደርማል ቲሾች የሚገኙት በቅጠል ከላይ በኩል ወይም የውጪያዊው ሽፋን ላይ የሚገኙት ቲሹ ሲሆኑ ዋናው ስራው ያው ይሄ እጽዋት እንዳይጎዳ ይሸፍኗል። ከተለያዩ በሽታዎችም ይከላከልለታል። በተጨማሪም የኦክሲጅን እና የካርቦን ዳይኦክሳይድ ጋዝ ልውውጥንም ያካሂዳል። ሁለተኛ በእጽዋት ውስጥ የሚገኘው የቲሹ አይነት ደግሞ ኮንዳክቲንግ ቲሹ ይባላል። ኮንዳክት የሚለው ቃል ማስተላለፍ ማለት ሲሆን የኮንዳክቲንግ ቲሹ ዋና ስራ በእጽዋት ውስጥ ውሃና ምግብን ማመላለስ ነው። የኮንዳክቲንግ ቲሹ አካል የሆኑት ዛይለም እና ፍሎም ናቸው። እንደምታስታውሱት ዛይለም በእጽዋት ውስጥ ውሃ ማመላለስ ሲሆን ስራው፣ ፍሎም ደግሞ በእጽዋት ውስጥ ምግብ ማመላለስ ነው ስራው። ሶስተኛው በእጽዋት ውስጥ የሚገኝ ቲሹ አይነት ደግሞ ፎቶሲንተቲክ ቲሹ ወይንም ሜሶፊል ቲሹ ይባላል። ፎቶሲንተቲክ ቲሹ በቅጠል ውስጥ ሲሆን የሚገኘው ዋነኛው ስራው ፎቶሲንተቲክ ሂደትን በብዛት ማከናወን ነው። የፎቶሲንተሲስ ሂደት የሚከናወነው በክሎሮፕላስት ውስጥ ስለሆነ በእነዚህ ፎቶሲንተቲክ ቲሹ ውስጥ በጣም ብዙ ክሎሮፕላስት ይገኛል። አራተኛው የቲሹ አይነት ደግሞ ስትሬንግዝን ቲሹ ይባላል። ስትሬንግዝ የሚለው ቃል ያው ጠንካራ ማለት ሲሆን የስትሬንግዝን ቲሹ ዋናው ስራ ተክሉ ቀጥ እንዲል እና ጠንካራ እንዲሆን ማድረግ ነው። ለዛም ነው የስትሬንግዝን ቲሹ ሴሎች በጣም ወፋፍራም ሴል ዎል እና ጠንካራ ሴል ዎል አላቸው። አብዛኛውን ጊዜ ደግሞ እነዚህ ስትሬንግዝን ቲሹ በተክሉ ግንድ ውስጥ ነው የሚገኙት። በማጠቃለል በቅርጽ በመጠን እና በተግባር ተመሳሳይ የሆኑ የህዋስ ቡድን ቲሹ ወይም ህብረ ህዋስ ነው የሚባሉት። እጽዋቶችም እንስሶችም የተለያዩ የቲሹ አይነቶች በውስጣቸው ይገኛሉ።